የመርሳ ግብርና ቴክኒክና ሙያ ኮሌጅ በተለያዩ የሙያ መስኮች ያሰለጠናቸውን ተማሪዎች ሰኔ 32/2011 ዓ.ም አስመረቀ። የመርሳ ግብርና ቴክኒክና ሙያ ኮሌጅ በመደበኛና በማታ አመራሃ ግብር ከደረጃ 1 እስከ ደረጃ 4 ያሰለጠናቸውን 380 ተማሪዎች አስመርቋል። ምሩቃኑ በግብርና፣ በኮንስትራክሽን፣ በኢንፎርሜሽን ቴክኖሎጂና በኤሌክትሮኒክስ ዘርፍ የሰለጠኑ ሲሆኑ 152 ሴቶች ናቸው። በመርሳ ግብርና ቴክኒክና ሙያ ትምህርት ቤት በኦንሳይት ቢልዲንግ ኮንስትራክሽን ማናጅመንት ከሌቭል 1 እስከ ሌቭል 4 በሶስተኛ ዓመቴ ጨርሻለሁ። ያው ዛሬ ተገኘሁት በመርሳ ግብርና ኮሌጅ የኤሌክትሮኒክስ ተማሪ ነኝ እና የሁለት ሌቭል 2 ተመራቂ ተገኝቻለሁ። ከተመረኩ በኋላ አንድም በድርጅት ስራ በማህበር በመደራጀት ለመስራት አስቤያለሁ። ሁለትም ደግሞ ማስታወቂያ በመከታተል ያሉትን ነገሮች በመንግስት ስራ ለመስራት አስቤያለሁ። ደስታዬ በጣም ከሚገባ በላይ ደስ ብሎኛል። ያው እኔ ደስ እንዳለኝ ያው ሁሉም ደስ እንደሚለው ተስፋ አደርጋለሁ። ያው ዛሬ ከመጀመሪያ ዓመት እስካሁን ባለው ሰዓት የለፋሁበት ትምህርት እንደተጠናቀቀ በጣም ደስ ብሎኛል። ለተመረቁት ደግሞ በጣም ደስ እንኳን ደስ አላችሁ። ያው እኔ በሚያሳትፈኝ ነገር ለመሳተፍ እሞክራለሁ። ያው በመንግስትም ሆነ በግሌ እኔ ሀገሬ ላይ የተለያዩ ስራ ለመስራት አስቤያለሁ። ርቃ ፕሮግራሙን የከፈቱት የዕለቱ የክብር እንግዳ የመርሳ ከተማ አስተዳደር ከንቲባና የኮሌጅ የቦርድ ሰብሳቢ አቶ በዛብህ ታደሰ እንኳን አደረሳችሁ መግለጫ ሰጥተው ምሩቃን በሰለጠኑበት ሙያ መስክ የተጣለባቸውን ኃላፊነት መወጣት እንዳለባቸውና ሁለንተናዊ ሰላም የማስጠበቅና ልማት ላይ የማተኮር ሚናቸው እንዲወጡ በጥብቅ አሳስበዋል። መንግስት ቴክኒክ ሙያ ትምህርት ስልጠና ተቋማትን በየደረጃው በማስፋፋት የስልጠና ጥራትን እና ተደራሽነትን ለማሻሻል በሚደረገው ከፍተኛ ጥረት ውስጥ የመርሳ ግብርና ቴክኒክ ሙያ ትምህርት ስልጠና ኮሌጅ አንጋፋና በሀገር ደረጃ የሆኑ የክልል ደረጃ ትልቅ አስተዋጽኦ እያበረከተ ይገኛል። የኮሌጅ ዲናቱ አለም ወረታ የምርቃ ስነ ስርዓቱን ሲዘጉ እንደገለጹት ቴክኒክና ሙያ ተቋማት እየተማሩ የሚሰሩባቸው እየሰሩ የሚማሩባቸው የዝቅተኛና የመካከለኛ ሙያዎች የተግባር ማሰልጠኛ ማዕከል መሆናቸውን ተናግረው ተመራቂዎችን በመደራጀትና በመቀናጀት ስራዎችን በመፍጠር በራሳቸው የሚኮሩ ኢኮኖሚ አመንጭ በመሆንና ቴክኖሎጂዎችን በመዘወር ታማኝ የህዝብ አገልጋይ መሆን ይጠበቅባቸዋል ብለዋል።